ሰላም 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 ወዶች፣ ይኸው እንግዲህ የፒን ተልኮልኛል። ይኸው እንደምታዩት በፖስታ ቤት ፒን ተልኮልኛል። ይህ ፒን የደረሰኝ ከተላከበት ቀን በ16ኛው ቀን ነው ወደ ፖስታ ቤት የተላከው። ያው በ22 ነው ፖስታ ቤት የደረሰው በ22 ነው። ለእኔ ግን ጃንዋሪ 6 ነበር የላኩልኝ። ጃንዋሪ 6 ነበር እንደተላከ ያሳወቁኝ። ከሁለት እስከ አራት ሳምንት ባለው ይደርሳል ነበር የተባልኩት። እኔ ግን አሁን ሄጄ ያወጣሁት በ22 ሳይሆን ማለት ነው ዛሬ ነበር ያወጣሁት በ27 ማለት ነው። በ27 ሄጄ ነበር ያወጣሁት እና ፒን ያው የሚላክላችሁ አብዛኛው ጊዜ የሚደርሳችሁ በቃ ከሁለት ሳምንት በኋላ ነው የሚደርሳችሁ። እና ያው ፒኒን ተቀብያለሁ። አሁን ሙሉን ስቴፕ አሳያችኋለሁ እንዴት መሙላት እንደሚቻል፣ የተላከላችሁን ፒን እንዴት መሙላት እንደሚቻል። አሁን የራሴን ስሞላ ሙሉን ስቴፕ አሳያችኋለሁ እንዴት መሙላት እንዳለብኝ። አሁን እዚህ ክሎዝድ ነው እንዳለ፣ አሁን ከፍቼው የተላከልኝን ፒን ማለት ነው አውጥቼ አሳያችኋለሁ። ከዛ እንዴት መሙላት እንደሚቻል ሙሉን ስቴፕ አሳያችኋለሁ። ይኸው አሁን የተላከልኝ ይኸው ፒን 6-ዲጂት ፒን ነው። አሁን እንዴት እንደምሞላው ሙሉ ስቴፑን አሳያችኋለሁ እንዴት መሙላት እንዳለብን። ይህንን ፒን ማለት ነው አድሰንስ ውስጥ ገብቼ እዛ ጋር ቨሪፋይ አድርግ የሚለኝ ቦታ ጋር አለ። ይህንን ፒን አስገብቼ ማለት ነው ቨሪፋይ አድርጋለሁ ማለት ነው። እዚ ጋር ባለው ስቴፕም ስቴፑን እዚ ጋር አሁን ገልጾልኛል። ስቴፕ 1 ስቴፕ 2 ስቴፕ 3 ስቴፕ 4 ብሎ በገለጸልኝ ስቴፕን በሱ መሙላት እችላለሁ። እዛ ጋም ደግሞ ቀጥታ ቁጥሩን በማስገባት እሞላለሁ ማለት ነው፣ ይህንን ፒን ማለት ነው። ያው አሁን የተላከልኝ ይሄ የራሴ ፒን ነው የተላከልኝ። ይሄ ማሳያችሁ ማለት ነው የራሴ ፒን ነው። ይህንን ቀጥታ እዛ ላይ እሞላዋለሁ ማለት ነው። እሺ አሁን ወደ ጎግል አድሰንሳችን እንሄዳለን። እሺ አሁን ቁጥሩን ለማስገባት አሁን ምንድነው የምናደርገው? ቀጥታ ወደ ክሮም ላይ እንገባለን። ክሮም ላይ እንገባና ማለት ነው አድሰንስ የከፈትንበትን ማለት ነው። አሁን እኔ ቀጥታ ስለከፈትኩት ያው በክሮም ስገባ ቀጥታ ወደ ጎግል አድሰንስ ይወስደኛል። ይኸው እዚህ ጋር መጀመሪያ እንደነገርኳችሁ ቅድም ጃንዋሪ 6 2022 የላኩልኝ እነሱ ከሁለት እስከ አራት ሳምንት ይደርሳል ነው ያሉኝ። ከሁለት እስከ አራት ሳምንት ይደርሳል ነው ያሉኝ። ያው በ16ኛው ቀን ነው የደረሰኝ። እኔ በ16ኛው ቀን ላይ ነው የደረሰኝ። ስለዚህ እኔ ግን ሄጄ በ27 ነው ያወጣሁት ማለት ነው። እኔ አጋጣሚ ካልመጣ እስከ ሶስት ሳምንተኛው ላይ ሄጄ አወጣለሁ ብዬ ነው እና አጋጣሚ ቀድሞ ነው የመጣው፣ በ16ኛው ቀን ነው የመጣው። አሁን ቀጥታ እንዴት መሙላት እንደሚቻል ማለት ነው። ስለዚህ እናንተም አሁን ፒን እንደዚህ በሚላክላችሁ ጊዜ ማለት ነው ተልኳል ሲባል ቢያንስ ሁለተኛው ሳምንት ላይ ይመጣላችሁ። ከሁለተኛው ሳምንት በኋላ ወይ 17ኛው ወይ 18ኛው ቀን ወይ ደግሞ ካለ ነው 3 ሳምንተኛው ላይ። እኔ አሁን 27 ማለት በሶስት ሳምንት ነው የሄድኩት እንደማለት ነው። እና ዝም ብላችሁ ከምትመላለሱ ሶስት ሳምንተኛው ላይ ብትሄዱ አሪፍ ነው። ሶስት ሳምንት ሲሆኑ ወይ 18ኛው ቀን ላይ ሲሆን ብትሄዱ የተሻለ ነው። አሁን እንዴት እንደሚሞላ የተላከልኝን ፒን አሁን ቁጥሩን አስገባዋለሁ። የቱ ጋር ነው የማስገባው? እዚህ ጋር ማለት ነው። ቨሪፋይ የሚለው አለ። ቨሪፋይ የሚለውን እጫነዋለሁ። ቨሪፋይ የሚለውን ስጫን ማለት ነው እዚህ ጋር የተላከልኝን አስገባ ይለኛል። እሱን ማለት ነው አስገባለሁ። ሶስት ጊዜ ነው መሞከር የሚቻለው። ሶስት ጊዜ ስለሆነ ማለት ነው ተጠንቅቃችሁ ነው መሙላት ያለባችሁን። የሚያው በደንብ ክሮስ ቼክ እያደረግኩ ነው። ያው ክሮስ ቼክ አድርጌ ነው። ያው ኮምፕሊት አለ፣ አረንጓዴ በራልኝ ኮምፕሊት ብሏል። ያው እንግዲህ እንደምታዩት
ኮምፕሊት ጨርሰሃል ብሎኛል። ያው ሬዲ ሪሲቭ ፔመንት ያው ዝግጁ ነው እና ጨርሰሃል ብሎኛል። ያው በትክክል ነው ቁጥሩን ያስገባሁት። አሁን ያ ምልክት ጠፍቷል ማለት ነው። የቀደመው የሚጠምድ ያያችሁት ምልክት ጠፋ ማለት ነው። ስለዚህ እንደዚህ በቀላሉ ማለት ነው ፒናችሁን የተላከላችሁን ፒን ማለት ነው እንደዚህ ስድስት ዲጂት ኮዱን ማለት ነው እንደዚህ ታስገብታላችሁ በቀላሉ ማለት ነው። ምንም የሚከብድ ነገር የለም። ይህ ይመስላል። እንደዚህ ነው እና ደግሞ በሌላ ጊዜ የማሳያችሁ። አሁን ቀጥሎ የመጨረሻው ያው የባንክ አሞላል ነው። የባንክ አሞላሉን ደግሞ እንዴት መሙላት እንደምትችሉ በሚቀጥለው ልክ እንዳሁን እንደዚህ በራሴ ሰርች ያሳያችኋለሁ። ይህ አሁን የኔ ፒኒን እንዴት እንዳስገባው ነው ያሳየኋችሁ። ይህ ይመስላል። እሺ ውዶቼ፣ ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሼር የደረሳችሁ ሁላችሁም ሼር በማድረግ ለሌሎች እንዲደርስ ሁላችሁም ሼር በማድረግ ተባበሩኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።